Down, Amhara. እስከትናንትና ድረስ ነበር እንደዚህ ሰባብረው ነው የነፍጠኛ መቃብር ነው ይያሉ መሰባበር ነው ምንም ነገር አይታይም በድብቅ ነው በደሃውም ቀን መሬቱ የኛ ነው ይያሉ እኛ መሬት ላይ አይቀበሩም ይያሉ ቤተክርስቲያኑ ካርታ ፕላን ያለው መሬቱን እንኳን አትክልት እንዳልተከለ እንኳን ህዝበ ክርስቲያኑን አብረው በቃ ሰበከ ጉባኤም ጮሆታ አጥቶ ሳይሆን አሁን ደግሞ መቃብር መዘብረት ጀመረ ወደ መንግስት ናቸው ስትጮህ ምን ይሏቸው ምንም አይሉ መስሪያ ቤቱ በሞላ እነሱ ናቸው እስከ ዞን ያሉ ፖሊስ ጣቢያ ሄደን እናመለክታለን በቃ ምንም መፍትሄ በቃ ሄዱልን ነው በቃ ምንም ነገር መፍትሄ የለም በጣም በሚያሳዝን ሁኔታ ብዙ ምነበረዶች በቃ እየተሰባበሩ ነው ያሉት ቀብር ሀውልት መስራት አቁሞ